ሰላም የዚህ ቻናል ቤተሰቦች introduction to management unit 4 for 4.3 significance of organizing or its importance of organizing የሚለውን ዛሬ እናያለን። አብራችሁን ቆዩ። ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ። እንግዲህ ዛሬ ኢምፖርታንስ ኦፍ ኦርጋናይዚንግ ምን ይሆናል። ኢምፖርታንስ ስንል ሲግኒፊካንስ ማለታችን ነው። የኦርጋናይዜሽን ጥቅም ምንድነው? ኢምፖርታንቱ ምንድነው ብለን ነው እንግዲህ ምናየው። organizing creates the relationship between top levels executive and low levels staff members. ኦርጋናይዚንግ ምን ክሬት ያደርጋል ስንል በዋነኝነት በቶፕ ሌቭልስ ኦፍ ኤክስኪዩቲቭ እና ወይም ላይክ ሃየር ሌቭልስ ኦፍ ማኔጅመንት ዲፓርትመንት ኦር ሃየር ሌቭልስ ኦፍ ሄድ ያሉትንና ሎወር ሌቭልስ ኦፍ ስታፍ ሜምበርስ ሎወር ሌቭል ኦፍ ኤምፕሎየር ያሉትን ሪሌሽን ያላቸውን ሪሌሽን ክሬት ያደርጋል። ምን በማድረጋችን ብቻ? ኦርጋናይዝ በመጠቀማችን ብቻ። እንግዲህ ወደ 7 የሚደርሱ ሲግኒፊካንስ ኦፍ ኦርጋናይዚንግ ኦር ኢምፖርታንስ ኦፍ ኦርጋናይዚንግ አለ። የመጀመሪያው ቱ ፋሲሊቴት አድሚኒስትሬሽን ነው። ኦርጋናይዚንግ ስናደርግ አድሚኒስትሬሽናችን ፋሲሊቴት ይሆናል። duplications of work, wrong planning, inefficient person and lack of motivation, improper allocation of duty and responsibility, absence of coordination, communication gap, improper instructions are ingredients in effective communication. እንግዲህ የምታያቸው እነዚህ መጀመሪያው የተዘረዘሩት የስራ በተደጋጋሚነት መሰራት፣ ሮንግ ፕላኒንግ ሮንግ የሆነ ፕላን፣ ኢንኤፊሺየንሲ ፐርሰን ብቃት የሌለው ፐርሰናል፣ ላክ ኦፍ ሞቲቬሽን የሞቲቬሽን እጥረት፣ ኢምፕሮፐር አሎኬሽን ኦፍ ዲዩቲስ ኤንድ ሪስፖንሲቢሊቲ የእያንዳንዳችን ግዴታ አለማወቅ፣ አብሰንስ ኦፍ ኮኦርዲኔሽን የግሩፕ ስራን አለመስራት፣ ኮሚኒኬሽን ጋፕ ዊዝ ዘ ሴም ስታንዳርድስ ያለ ፖዚሽን ላይ ያለ ሊሆን ይችላል ኦር ሃየር ሌቭልስ ያለውን ፖዚሽን ሊሆን ይችላል ኦር ሎወር ፖዚሽን ያለውን የኮሚኒኬሽን ጋፕ፣ ኢምፕሮፐር ኢንስትራክሽንስ ትክክለኛ ያልሆነ ትዕዛዝ፣ ኢምፕሮፐር የሆነ ኢንስትራክሽኖች፣ እነዚህ ሁሉ የሚመጡት ኢንግሪዲየንትስ ኦፍ ኢንኢፌክቲቭ አድሚኒስትሬሽን። ኢፌክቲቭ ያልሆነ አድሚኒስትሬሽን በምናደርግበት ጊዜ እነዚህ ችግሮች ይመጣሉ። ግን ኢፌክቲቭ የሆነ ኦርጋናይዜሽን ኢፌክቲቭ የሆነ ጉድ የሆነ ኦርጋናይዚንግ ስንጠቀም ምን ክሬት እናደርጋለን ማለት ነው? የአድሚኒስትሬሽን ፋሲሊቴት እናሳልጣለን ማለት ነው። ስለዚህ እነዚህ ሁሉ ችግሮች ይቀርፋሉ when uses of the organization. So this is one of the importance of facilitate administration is one of the importance of organizing ማለት ነው። This ineffective administration can be removed by sound organization, removed by good organization. ይሄ ኢንፌክቲቭ አድሚኒስትሬሽን ምንለው የሚወገደው ደግሞ ሳውንድ የሆነ ጉድ የሆነ ኦርጋናይዜሽን ሲኖር ነው። ሁለተኛው ስንገባ ደግሞ ሁለተኛው ፋሲሊቴት ግሮዝ ኤንድ ዳይቨርሲፊኬሽን ማለት ነው። ዳይቨርሲፊኬሽናችንና ግሮዛችንም ኢንክሪዝ ፋሲሊቴት ኢምፕሩቭ ያደርግልናል ማለት ነው ኦርጋናይዚንግ። the growth of business means an increase the scale of operation. እንግዲህ አንድ ቢዝነስ እድገት እያመጣ ነው የሚባለው ስኬል ኦፍ ኦፕሬሽኑ የሚሰራው ኦፕሬሽን ምን እያለ ነው? እያደገ ሲመጣ። ለምሳሌ አንድ ታክስ ወይም አንድ ተግባር የሚሰራ ኦርጋናይዜሽን ከነበረ
ቢዝነሱ አደገ ማለት 5-6 ታክሶችን መስራት ሲጀምር እንደማለት ነው። ይሄ ስኬል ኦፍ ኦፕሬሽን የምንለው የስኬል ኦፍ ኦፕሬሽናችን ማደግ ዋን ኦፍ ዘ ግሮዝ ኦፍ ቢዝነስ። ሶ ዳይቨርሲፊኬሽን ስንል ደግሞ ስታርቲንግ ኦፍ ፕሮዳክሽን ኦፍ ኒው ታይፕስ ኦፍ ፕሮዳክት። ግሮዝ ኦፍ ቢዝነስ ስንል ኢንክሪዝ ስኬል ኦፍ ኦፕሬሽን ካለ፣ ዳይቨርሲፊኬሽን ስንል ደግሞ አዳዲስ ፕሮዳክቶችን ማምረት መጀመር መቻል ሰው ዳይቨርሲፊኬሽን ይባላል። ፎር ቦዝ ግሮዝ ኤንድ ዳይቨርሲፊኬሽን ኦርጋናይዜሽን አይደንቲፋይ ዘ ነሰሰሪ አክቲቪቲ ሬዝ ዘ ነሰሰሪ ሪሶርስ ኤንድ ዲተርማይን ሃው ኤንድ ዌን ቱ ዩዝ። እንግዲህ እነዚህ ሁለቶችን ኦርጋናይዝ አይደንቲፋይ ያደርጋል። መቼ መጠቀም እንዳለብን፣ እንዴት መጠቀም እንዳለብን፣ ሪሶርሳችንን በአግባቡ እንዴትና መቼ መጠቀም እንዳለብን ኦርጋናይዚንግ አይደንቲፋይ ያደርጋል ማለት ነው። ሶ ዘ አናዘር ኢምፖርታንስ ኦፍ organizing is facilitate growth and diversification ይሆናል ማለት ነው። So the third is increase the efficiency of management። የማኔጅመንቱን ኢፊሽንሲ ብቃት መጨመር። ይሄን እንዴት ነው የምንጨምረው? when using of the organizing ስለተጠቀም ይሄን ጥቅም ይሰጠናል። ኦርጋናይዜሽን በመጠቀማችን ማኔጅመንታችን ኢፊሽንሲ የሆነ ማኔጅመንት ኢፊሽንሲ ኦፍ ማኔጅመንታችን ይጨምራል። ሶ አንደር ጉድ ኦርጋናይዜሽን ዜር አር ዲቪዥንስ ኦፍ ወርክ ስፔሻላይዜሽን ዊች ቱልስ ፎር። እንግዲህ በጥሩ የሆነ ጉድ የሆነ ሳውንድ የሆነ ኦርጋናይዜሽን አለ ማለት ዲቪዥን ኦፍ ወርክ የስራ ክፍፍል አለ። እንዲሁም ስፔሻላይዜሽን ያደረጉ ወርከሮች ይኖሩናል ማለት ነው። ሶ ይሄን በመጠቀማችን እንግዲህ ኦፕቲመም ዩቲላይዜሽንስ ኦፍ ወርከር ኤቢሊቲ ሪሶርስ ማቴሪያል ኤንድ ቴክኖሎጂ ኢን ፉል መጠነኛ የሆነ ወርከር ኤቢሊቲ ይኖረናል። ሪሶርሳችንን መጠነኛ ነው። አብዛኞቹ ኦፕቲመም ሌቭል ያሉትን ፉሊ ዩቲላይዝ ኤንድ ፉሊ ሳቲስፋይ ያደርግልናል ማለት ነው። ሶ ዘ ሰከንድ ፕሌሲንግ proportionate importance on various activity enterprise። እንግዲህ በጣም ለብዙ ኢንተርፕራይዞች ምን ይፈጥራል? ፕሌሲንግ ፕሮፖርሽን ይፈጥራል። ይሄ ድርጅት ኦኬ እንደዚህ በማድረጉ ነው ኦርጋናይዝ በመጠቀሙ ነው ይባላል ማለት። ሶስተኛው money and efforts are spent in proportion to contribution made by each and every department. More money and time are given to departments that contribute more others. So avoiding confusion, delay and duplications of work through dividing and regrouping activity of management manageable whole። እንግዲህ ኤፊሽንሲ ኦፍ ማኔጅመንታችን ይጨምራል እያለ ነው። ሶ ኮንፊውዥን ይሄ ውዝግብ የሚባለውን ነገር ያስወግድልናል። ዲላይ የሚባል ነገር መዘግየት የሚባለውን ነገርም ያስወግዳል። እንዲሁም ዱፕሊኬሽንስ ኦፍ ወርክን ያስወግዳል። በምን ስራዎችን በመከፋፈል አንዱ ግሩፕ አንድ ስራ ይሰራል፣ ሌላ ግሩፕ ሌላ ስራ ይሰራል። እንዲሁም ሪግሩፒንግ ሜቶድን በመጠቀም increase the management of efficiency is another it is importance of the organizing ማለት ነው። ሶ ሌላኛው ደግሞ አራተኛው improving efficiency and quality of work through synergism። ሶ ኢፊሽንሲያችንንና ኳሊቲ ኦፍ ወርካችንን በሲነርጂዝም አማካኝነት ኢምፕሩቭ እናደርጋለን። ሶ ኢት ፋሲሊቴት ኮኦርዲኔሽንስ ዝሮ ዘ ኮኦርዲኔሽን። እንግዲህ ይሄ ደግሞ በማድረጋችን ኮኦርዲኔሽን የሚባል ይሄ የጥምር ስራ የሚባለውን ምን ያደርግልናል ማለት ነው? ፋሲሊቴት ያደርግናል። ኮኦርዲኔሽን ኢት ፋሲሊቴት ኮኦርዲኔሽን ይላል። So zero coordination it helps to part to contribute their role more። ኮኦርዲኔታችንን አሪፍ ባደረግነው ቁጥር of course efficiently እና effectively ሪሶርሳችንን እንጠቀማለን፣ እንዲሁም አስተዋጽኦ ያበረክታል። ይሄ ኮኦርዲኔሽን ምን ነው for any other extravagance ማለት ነው። ለብዙ እንትን እንዳንጋለጥ ብክነት እንዳንጋለጥ ማለት ነው። ሶ እንግዲህ ኖ ፓርት ኢዝ ወርኪንግ አሎን ራይት። ወደ ሲነርጂዝም የሚለው ኮንሴፕት ሲመጣላችሁ አይ ሲነርጂዝም ምንድነው እኮ ልትሉ ትችላላችሁ ራይት። ሶ
ኢፊሺየንሲያችንን እና ኳሊቲ ኦፍ ወርካችንን ኢምፕሩቭ እናደርጋለን በሲነርጂዝም ስንል ዋት ሲነርጂዝም የሚል አይዲያ ስለሚመጣ ማንኛውም ስራ ብቻን ተሰርቶ ውጤታማ ሊሆን አይችልም። ሶ ኖ ፓርቲስ ኢን ወርኪንግ አሎን ኢን ኦርደር ቱ ጌት ሞር ሪዛልት ዘ ቲዮሪ ኦፍ ሲነርጂዝም ስቴት እንግዲህ ብዙ እና አሪፍ የሆነ ውጤት ለማግኘት ሲነርጂዝም ቲዮሪ መጠቀም መቻል አለብን ነው የሚለንና ይሄ ምን ይላል እንግዲህ a whole is greater than the sum of the parts. The whole is greater than the sum of parts. ምን ማለት ነው ስንል አራት እኩል አይደለም ሁለት ሲደመር ሁለት እንደማለት ነው። ማን ይበልጣል ያለ ነው። the whole is greater than the sum of its parts. ሶ ሲነርጂዝም ማለት በአጭሩ ይሄ ነው። thus all parts should be coordinate properly. ሶ ይሄ ነው ሲነርጂዝም ማለት ይሄ ነው። ሶ encourage creativity and initiativity. ሌላኛው ኢምፖርታንስ ኦፍ ኦርጋናይዚንግ ማለት ነው። ሶ ክሬቲቪቲ እና ኢኒሺቲቪቲን ኢንክሪዝ ያደርጋል፣ ኢምፕሩቭ ያደርጋል፣ ኢንኮሬጅ ያደርጋል። ሶ a sound organization structure will give an opportunity for the staff to show their hidden talents. የተደበቀ ታለንት ያላቸውን ሰራተኞች ኦርጋናይዚንግ በመጠቀማችን ወደ ላይ ከፍ ብለው እንዲወጡ ያደርጋል። which will help enterprise to achieve a business goals and higher profit. እንግዲህ እነዚህ ሃየር ያላቸው ወርከሮች እንዲወጡ መደረጋቸው ለካምፓኒ ኦር ለቢዝነሱ ጎል እና ፕሮፊት በጣም ትልቅ አስተዋጽኦ አለው። it provide opportunities for training new staff members and give refresh course to existing employee. so creativity እና initiativity is another important or significance of organizing ማለት ነው። ሶ ስድስተኛው ኢምፖርታንስ ኦር ሲግኒፊካንስ ኦፍ ኦርጋናይዚንግ ስንል ኢስታብሊሽ ላይን ኦፍ አውቶሪቲ ወይም ቨርቲካል ዲቪዥንስ ኦፍ ላቦር ኢስታብሊሽ ያደርጋል ማለት ነው። ይሄ የስልጣን ማን ለማን እንደሚሰራ ይታወቃል። ሃይ ሚድል ኤንድ ሎወር ማናጀር ሊኖር ይችላል። ሶ ይሄን የመሰረተው ሃይ እና ሚድል እና ሌቭል ያስቻለን ኦርጋናይዚንግ በመኖር ነው። So as it already states, the organization is arrangements of positions executed by adopting rank system. አያችሁ በራንክ ሲስተም ነው እንግዲህ ክሬት የሚደረገው ነው በደረጃ ማለት ነው። so this represent who the organization is report to whom ማን ለማን ሪፖርት ማድረግ እንዳለበት የሚያሳይ ሪፕሬዘንት የሚያደርግ and who has authority over whom ማን የበላይ እንደሆነ ማን የበታች እንደሆነ ይሄን ሁሉ ላይን ኦፍ አውቶሪቲ ይዘረጋልናል። it one another importance of organizing ማለት ነው። so this create order within group. its absence almost always leads to chaotic situations where everyone tends to tell everyone else what to do. ባጭሩ ላይን ኦፍ አውቶሪቲን ክሬት እና ኢስታብሊሽ እንደሚያደርግልን ነው። ሌላኛው ነገር ደግሞ ሰባተኛው እና የመጨረሻው ኢምፕሩቭ ኮሙኒኬሽን ነው። ኮሙኒኬሽናችንን ኢምፕሩቭ ያደርግልናል። የኛን የኮሙኒኬት የሚያደርግ አቅም ውስጥ ህሊና ኦርጋናይዚንግ ሲኖር ይጨምራል። so a good organization structure clearly defines channels of communication among members of organization. እንግዲህ ጥሩ የሆነ ኦርጋናይዜሽን ለእያንዳንዱ አባላት ለእያንዳንዱ ኤምፕሎይስ ለእያንዳንዱ ወርከር ግልጽ የሆነ ቻናል ኦፍ ኮሙኒኬሽን ላይን ይዘረጋል ማለት ነው። this develop transparency among members and improve flow of information. እንግዲህ ይሄ የሚደረገው ግልጽኝነት እንዲኖር flow of information improve or increase እንዲሆን so a good organization structure also develop morally honesty devotion of duty and loyalty of the business. እንግዲህ የተለያዩ ታማኝነቶች ምናምኖችን good organization በመኖሩ ብቻ ዴቨሎፕ የሚሆኑ የዛ good organization ካራክተር ናቸው። so ይሄ ደግሞ
የሚመጣው ኮሚኒኬሽኑ ኢምፕሩቭ በማድረግ ነው። ኢምፕሩቭ ኮሚኒኬሽን ደግሞ አናዘር ኢምፖርታንት ሲግኒፊካንስ ኦፍ ኦርጋናይዚንግ ነው። ሶ ሰባቶች የመጀመሪያው ፋሲሊቴት አድሚኒስትሬሽን፣ ሁለተኛው ፋሲሊቴት ግሮዝ ኤንድ ዳይቨርሲፊኬሽን፣ ሶስተኛው ኢንክሪዝ ኤፊሺየንሲ ኦፍ ማኔጅመንትስ፣ እንዲሁም አራተኛው ኢምፕሩቭ ኢፊሺየንሲ ኳሊቲ ኦፍ ወርክ ዝሮ ሲነርጂዝም ኤንድ አምስተኛው ክሪኤቲቪቲ ኤንድ ኢኒሺዬቲቪቲ ኢንኮሬጅ ኤንድ ስድስተኛው ላይን ኦፍ አውቶሪቲ ኢስታብሊሽ ኤንድ ሰባተኛው increase or improve communications is the seventh important or significance of organizing። ሊቀጣይ ክላስ ታይፕስ ኦፍ ኦርጋናይዜሽን እንገባለን ማለት ነው። ታይፕስ ኦፍ ኦርጋናይዜሽን ኢዝ አይዘር ፎርማል ኦር ኢንፎርማል ተብሎ በሁለት ይከፈላል ማለት ነው። ሰብስክራይብ፣ ሼር፣ ላይክ እንዳትረሱ። አመሰግናለሁ። ቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ።